እሺ ዝማሬ ምን ልታረጊ ነው? እኔ መጀመሪያ ሰላም በይ መጀመሪያ ሰላም ብቲ ነበር? ሰላም ልጆች እኔ ዛሬ እሄኖች አማላለን አሁን እሄን ትለት ሰዎች ስንቁ ነው በስዋ ሚከንቱን ልብሱን ቁጆ አይደለም እና እሄን ከዛስ ከዛስ ምን አረግ ምን ሆነች? አለች ለምን አሉን ደሱ ከዛ ሂደች ቤት ኦን ላይ እሺ እና እሱ እነሱ ምን ማድረግ አለባቸው አሁን እሱ እሄን የቱ ነው የሳቀው? ማን ነው የሳቀው? እህ ሁለቱም ምን ማድረግ አለባቸው አሁን? ይቀጣ ማለት አይደለ? አዎ እሺ እና እሄን እሄን ከናፋርጋስ ዋ አዎ ለምን ሚከንቱ መጥፎ ነው እንደዚህ ይደረጋል እንዴ? አይ ከዛ እሱን ወዘደወንበሮን ወጣመጣው ወንበሮን ላይ እና እሷ ወዘደ ጀሚያ አንድ ፕሊስ ውጭ ላይ ወዘደ እሷ ከዛ ቀመጠ ወንበሩ ላይ ተቀመጠ። አ ከዛት ምን አረጋት? ምንም አርጋ ዝም ብሎ ውጭ ወዘደ እሷ። እንደዚህ ይደረጋል እንዴ? አይ ስለዚህ ምን ማድረግ አለበት? ማወዘደ እሷ እንስቱ ስዊት ውስጥ እና ማወልቀው እሷ ከሱ ነገ እሺ ከዛ እሷ ገፋች እሷ ሚከንቱ እሷ መጥፎ ናት በእሷ ግን እሷን ካቻርገ እሷ ሚከንቱ ለእሷ ፍሬንድ ነው እሷ በጣም እሷ ወዳለች እሷ ግን እሷ አይወደችም እሷ ከዛ ገፋች እሷን እና እሷ ካቻርገ እሷ ወደቀች እንዴ? አው ወደቀች መሬት ላይ? አይ ወሪት ላይ አይደለም እሷ ካቻርገ እሷ ቶሎ ስለዚህ እንደዚህ ይደረጋል እንዴ? አይ ስለዚህ ምን መደረግ አለበት? ያስፈልጋል ምን ያስፈልጋል? ያስፈልጋል ይቅርታ ማለት። ማን ነው ይቅርታ የሚጠይቀው? እሺ ሌላስ? እሄን ሰው አለቀሰች ነው በእሷ ሚከንቱ እሷ አይወደችም እሷ እና እሷ ወዳለች እሷ። እሺ ሚከንቱ እሷ አሰቃች በእሷ በጣም አይወደችም እሷ እና እሷ በጣም ወዳለች እሷ። በሰው ይሳቃል እንዴ? አይ እሺ ስለዚህ ምን ማለት አለባት? ይቅርታ ማለት አለባት። ያቺኛዋስ ዝም ብላ ማልቀስ አለባት እንዴ? አይ ዝም ብላ ያልቀሰችም ነበረች ስቱቲ ነበረች ትንሽ አለቀሰች። ጀሚያ ላፈርገች በስዋ ጀሚያ ስዋ ላፈርገች በስዋ ከዛ ስዋ አለቀሰች። ያላፍ ስለተደረገባት አለቀሰች? አዎ። እሺ አይዞሻለቻት? ማን አይዞሻላት? እሷ። ከዛ ስዋ አለች ለምን አለች እንደሱ መጥፎ ነው አለች እንደሱ ከዛ ስዋ አለች ከዛ ስዋ ገፋች ስዋ እና ፖንች አረገ ስዋ ከዛ ስዋ ሞተች። አው ይከንቱን ስዋ አለቀሰች ስዋ ሞተ የለም እኮ አመማት እንጂ አይደል? አው አመማት። አይዞሽ ባያት። እሺ አይ በጣም ጎበስ። ማን ማስተማርሽ ይሄን ሁሉ? ኬት አገኘሽ? ዝማሪ ማን ማስተማርሽ ይሄን ሁሉ? ኬት አገኘሽ? እንዴት አወቅሽ? እኔ ሰራው ይሄን ሁላ። እንዴት አድርገሽ ሰራሽ? ጀሚያ ይሄን ሰራው። እሺ ከዛ ይሄን ለምን ሰራሽው? ሚከንቱ ከዛን ምንም ሰው ያርጋል እንደሱ እንዲማሩ ፈልገሽ ነው? ጎበዝ እንዲሆን ፈልገሽ? አዎ። መጨረሻ የምትይውን ቻው በያ። አለቀ አይደል? አዎ። እና ሁሉም ሰዎች ሁሉ ጊዜ አስተማሩ ይሄን ወይስ አንተ ሁላችሁንም እረሳሉ? ከዛ እንዳትረሱ እሺ? እሺ።
ወደሻለሁ ወዳችኋለሁ ወዳችኋለሁ ቻው እንትላ